ባለፉት 3 10 ዓመታት ዝንፍ ሳይልባት በተከታታይ ተወዳጅነቷን እንደጠበቀች ቆየችው አስተራወቀ የኢትዮጵያ ዘመናዊ ሙዚቃ ንግስት ነች ምንል ተሳሳታችሁ ሊለን የሚችል ያለ አይመስለንም በዚህ ወርቃማ ሙዚቃ ጉዞዋ አስተራወቀ የኢትዮጵያን ሙዚቃ አዲስ አቅጣጫ ሳይታለች በስራዋ በአለም አቀፍ መድረክ ሳይቀር ተገኝታለች አስተር በዘፈኖቿ ህይወትን ፍቅርን ናፍቆትን ትዝታን የሀገር ፍቅርን ጉዳይ ያነሳች አድማጮቿን በተለየ ስሜት ማዕበል ውስጥ ይዛ መጓዝ ቻለች ኮከብ አርቲስት ናት አድማጮቻችን ይህ የጨዋታ እንግዳ ዝግጅት ነው እንግዳችን ታዋቂዋ ድምጻዊት አስተር አወቀ ነች የሀገራችን ዘፋኞች መደመጥ በአብዛኛው በሀገራቸው ህዝብ ዘንድ ነው ድንበር ተሻግሮ ሌላ ሀገር ሰው ዘንድ አይደርስም ተስፋዬ ደግሞ አንድ ጊዜ ሙዚቃችንን ከአሜሪካ ህዝብ ጋር የማገናኘትን ነገር አንስቶ ለአንድ መጽሔት የሰጠውን ጥሩ ነገር ስለሆነ አሁን ደግሜ አነብልሻለሁ ሙዚቃችንን አብዛኛው ሙዚቀኛ እዛው የኢትዮጵያ ህብረተሰብ ውስጥ ነው የሚቀረው ዘሎ አይወጣም ለማዋሃድም አይሞክርም ሙዚቃችንን ከአሜሪካን ህዝብ ጋር የሚያስተዋውቅ አንድም ስራ አይሰራም ይላል አቅሙም የለንም የቃጡትም ጥቂቶች ናቸው እንደ አስቴር አወቀ አስቴር ጎበዝ ልጅ ነች ያኔ ልጅ ነበርሽ ማለት አስቴር ጎበዝ ልጅ ነች የፈረንጆቹን ልብና ጆሮ ማግኘቱን አውቃበታለች መቼም ዋናው ነገር ምን መሰለ ይላል ጋዜጠኛውን ነው የአንድን ሀገር ሙዚቃ በራሱ ብቻ ለሌላው የሚጥምና የሚስብ ሊሆን አይችልም ብቻውን ከሁሉም እየተዋሰ እየወሰደ ከራሱም እያዋሃደ ማደግ አለበት እና ይሄን ማድረግ ሲቻል ነው ሌላው ሊያዳምጠው የሚችለው ጆሮ ሊሰጠው የሚችለው ይላልና አስቴር ይሄንን ማድረግ ይችላልች የኛን ከነሱ ከፈረንጆቹ ጋር አዋህዶ መስጠቱን አውቃበታለች የምትደነቅ ልጅ ናት ይላል አንቺ ከቻልሽ አስቴር ውጤቱ እንዴት ነበር የሚገርምሽ ነገር ማመት ቆይተሻል ብዬ ነው እዛ አዎ አመጣጡ በሚደንቅሽ ሁኔታ ነው አቶ ተስፋዬ ለማ እንዳለው መጀመሪያ ነው ምንም ጥረት ያደረኩት ነገር የለም መጀመሪያ ሲመጡ እነኚ ፈረንጆች እንደሶ ካሴቴን ሲሸጥ ያገኙታል ለንደን ከዛ ሰምተው ነው ዋሽንግተን መጥተው ያገኙኝ እና የፈለጉት ምንድነው ድሮ የሰራሁትን እንዳለ ኮሌክሽን አውጥተው በሲዲ ለማውጣት እኔ ደግሞ አይ አሁን መጣችሁ እንደገና መቅዳት አለባችሁ የድሮ ሪኮርዲንግ በአንድ ቻናል ላይ ተቀዳው ገብታችሁ ምንም ማድረግ የምትችሉት ነገር የለም አይኛ በጣም ደሃ ካምፓኒ ነን የለንም እኛ እንደ እነሱ ቤት ምናምን ትልቅ ነገር አይደለም አይ እንደሱ ከሆነ ተውት ቢለው ከዛ ተመልሶ መጡ እሺ እንቅዳ ይበል ፋይን ምንም የሚያደረኩት ነገር የለም እዚህ ድሮ ምሰራው የነበረ ነው የሰሩት ዞሮ ዞሮ እንዳልኩሽ ይሄ እድል ነው እነሱ ካወጡት በኋላ እነሱ ቤት የሚባሉት ትልልቅ ካምፓኒዎች ኢንትረስትድ ሆኑ እና መጡ ይሄኛው አንድ ዘፈን ብቻ ከሌሎች የአፍሪካ ዘፋኞች ጋር ያወጣሽ ነው አይደለም እነኚህ ሰዎች ካወጡት ዘፈን ላይ አሁን አንቺ አንዳንድ ሬከርድ ካምፓኒዎች አሉ ከእያንዳንዱ ዘፈን አሁን ለምሳሌ እኔን ማሙድን ምናምን እየመረጡ እንደ ኮሌክሽን ማለት ነው እንደሱ አረጉት እንጂ መጀመሪያ ሙሉ ነው የወሰዱት ናቸው ከዛ እነሱ ስትሲሉ እነኚህ እንግሊዞች ናቸው እንግሊዝ ካምፓኒ ነው እነሳሌ ፍኬታ ያሉበት ነው ይሄ ከሱ ከበፊት ከተመረጠው ሶ እነዚህ ቤቶች ደግሞ ሶኒ ናቸው ዛሬ ይሄን ሰምተው መጡ በእኛ በገዛ ጓራችን ላይ ባገኘኋቸው እናንተ ደግሞ ዛሬ ሲወጣችሁ ፍሪ ቆረጣለ እኔ ራሴ እነሱ ምን እንዳዩ አላቅም ግን እዛው ስገባበት አሁን እንግዲህ ሙዚቃ ከወጣ በኋላ የግድ ለነጭ ብቻ ቆመሽ መዝፈን መጣ ማለት ነው አሁን ምንድነው የኔ ሆምወርክ የቤት ስራ ነው የሚባለው ቱርቴቴ ቤት መጪ ምን ምን ዘፈን ነው የምትወዱት ከኔ ሙዚቃ ለምንድነው ይሄን ካንዱ የምትወዱት ሳያቸው ብዙ ነገር የሚያዘወትሩት ድምፅ ላይ ነው ይሄ ለእንደኛ ግጥሙ ምናምን ይሄ ብዙ መሳሪያ ያለበትን ያስወግዳሉ መሳሪያ ያነሰውን ነገር ይወዳሉ እንግዲህ አሁን ስቴጅ ላይ ከወጣሁኝ እነሱ ብቻ ከሆኑ ተመልካቾቼ እነሱ የሚፈልጉትን ነገር ማቅረብ አለብኝ ማለትም እዚህ እኛ የምንወዳቸው እንግዲህ ፈላ ምናምን በቃ በደንብ በጥሩምባ ምናምን ያበዱ አይወዱም እነሱ አፍሪካ ይሉን አፍሪካ ሙዚቃ ለእነሱ ብዙ እንድክራር ባለ መሳሪያ ወይ ብቻሽን በፒያኖ ብዙ ስራው ብቻ ድምጽሽ ላይ ምን እንደሱ ለማድረግ ይችላል እኔ ስገባበት ራሱ
መጀመሪያ ወደዱት እናንተ እቶቼ ወንድሞቼ የምትሰሙትን ነው። ከዛ በኋላ ደግሞ ምኑ ነው አትራክት ያደረጋችሁ ድምፁ? ኦኬ እንዲህ እናደርጋለን እንጂ እኔ አስቤው አይደለም ወደዛ ሄዳለሁ ብዬ እንኳን አይደለም። ካቡን ነው የሰራሹ እንግዲህ ካቡና እነሱ በሚፈልጉት አይነት አስቴር የመጀመሪያው ከዛ አስቴር የመጀመሪያው እና ሰበቡ ያሉበት ከዛ በኋላ ካቡ ነው። በጣም ግሩም ነበር። ከፍተኛ ተቀባይነትን አግኝቷል በጊዜያቸው። በተለይ ካቡ በወርልድ ሚውዚክ ቻርት ላይ አራተኛ ነበር። ወርልድ ሚውዚክ ቻርት ነው ኮሌጅ ሚውዚክ ቻርት ላይ ለሁለት ወር ነምበር ዋን ነበር። ኮሌጆች የአሜሪካ ተማሪዎች በብዛት ክፍት ናቸው ለውጭ ሀገር ሙዚቃ፣ ለውጭ ሀገር ባህል፣ ለውጭ ሀገር ምግብ። ምን እንደሚልም አይሰሙትም። ግን በቃ ምን እንደምትያን ዘመን ግን አንድ ነገር ከውስጥሽ ይወጣል። ጥሩ ነው፣ ከውስጤ ነው የሚወጣ። ሌላ እሱ ከተስማማቸው ጥሩ ነው። ብቻ እድለኛ ነኝ በጣም። ሁለት ዓመት ኮንትራት ነበረሽ ይመስለኛል ከሲቢ ሰባት ሰባት ነው የሚፈርሙሽ ከእነኛ ጋር ሆነው። እነሱ ጋር አራት ዓመት ሲሆን ቆመ ነገሩ። በኋላ መለወጥ ሊመጣብኝ መጣ። ገባሽ? ያን ጊዜ ፋሽን እነሱ የሚጠይቁት ሌላ፣ እኔ የማልችለው አይነትም ሊሆን ይችላል። ብርዳለሽ ይመስለኛል። አዎ ቀሽ ሄድሽ መሰለሽ። በጣምም ያ ያልሽው ነገር ሰው የሚፈልጋል የምትይው ነው ወይ ራስሽ የምትወጁ ነው የምትሰጪው የሚባለው ነገር እዚህ ላይ መጣ። እዚህ ያልኩ ሌላ ቦታ እየሄደ መጣ። እነሱም ደግሞ እንደነ ማይክል ጃክሰን እንደነ ዊትኒ ሂውስተን ብር አይሰሩብኝም፣ ደህና ደህና አሉ ተባብለን በቃ ያንን የችግሩ መጥፎነቱ ከሌላ ሬከርድ ጋር ካምፓኒ ጋር የማልገጥመው ዘፈኖቼን ግጥሞቼን ባለቤትነት ይወርሳሉ እነሱ። እሱ ጥሩ አይደለም። እነሱ ከሚሸጡት የበለጠ በራሳችን እንሸጣለን። እነሱ በዚህ በሾው ምናምን ታገኝ ነው እንጂ እነሱ ሸጠው አንቺ ጋር ገንዘብ አይመጣም። አንድ ሲዲ ላይ የሚሸጡሽ 30 ሳንቲም ነው። በጣም ጎበዝ ጠበቃ ካለሽ ያንን 300 400 ሺህ ዶላር ያወጡትን ከሸፈኑ በኋላ ነው አንቺ ሳንቲም ማየት የምትጀምሪው። ግላመሩ ወሬው ነው እንጂ ትልልቅ ሬከርድ ካምፓኒ ጋር ገንዘብ የለም። ስምሽ እዚያ ላይ ወጣል። ታይም ማጋዚን ላይ ወጥቶ ነበረ እንደዚሁ አዲስ አይነት የሙዚቃ ስልት በሚል ወጥተሽ ነበር። አስቴር እንዴ በጣም በኩራት ነው የሞት ነው እኛምን ማለት ላይ ዘመኑም በደርግ ጊዜ ነበር። ብዙ ጥሩ ነገር ስለ ኢትዮጵያ የማይነሳበት ጊዜ ነበር። እንደኔ ብዙ ሰዎች እንደተደሰቱበት ነው የማውቀው በዛን ጊዜ። አንቺ መጀመሪያው የመጨረሻው አሞሽ እንደዛ መስጠት ላይ ኢትዮጵያ ሙዚቃ በኩል ለመውጣት አላቀም። አይ ሚዲያዎቹ ወደዱ ይመስለኝ። ሜዳው ኢትዮጵያዊቷ ዶና ሰመር አሉሽ። በጣም አሪታ ፍራንክሊን ሞር አሪታ ፍራንክሊን ትልቅ አርቲስት እሷ ድምጿ ቢሆሊዴ ምናምን ነገር ሁሉ ተባለ። የሚገርም ነገር ነበር። በኢትዮጵያ ሙዚቃ ቅላጼ ውስጥ ይላል እዛ ላይ የነበረው ጽሁፍ የአሜሪካን ጃዝ እና የፖፕ ሚውዚክ የሰጠችን ነበር ያሉሽ። በጣም የሚገርመኝ በዛው ጊዜ ቢቢሲ አፍሪካን ሰርቪስ ላይ ሰበቡ የሚለውን ዘፈን በጣም ይወዱት ነበር። እዛ የነበሩ ሰዎች በየጊዜው ነበር ሰበቡን እየደጋገሙ የሚያሰሙት። እና ለምንድን ነው ይሄንን የማነሳብሽ? እኔ ለሌላውም ሰው መንገድ የከፈትሽ መስሎኝ ነበር። ውስጥ ሚስጥሩን አላውቅም። እንዳልሽው ግላመሩና ምናምኑ ግን ለሌሎችም ብዙ ጊዜ ኢትዮጵያ ሙዚቃ እዚሁ ኢትዮጵያ ውስጥ በኢትዮጵያውያን ብቻ ዙሪያ ስለሚቀር ምናልባት ዓለም አቀፋዊነት ተሰሚነት ቢኖረው ሙዚቀኞቻችንም ድምፃውያኖች፣ ዘፋኞች፣ አርቲስቶቻችን ጥቅም ያገኛሉ ብዬ ስለማስብ ነበር ይህን ያነሳሁብሽ። ያው እኔ ብቻ አልነበር፣ እንደውም ሌላ ካምፓኒ ጅጅንም ቅርጿት አልኮ ጅጅም እንደዛ አይነት እንትን ውስጥ ገብታለች። ለምን መሰለሽ? አንዳንዴ ህልም ጥሩ ነው። ህልም ደግሞ መሰረትና የእውነት መንገድ ሲኖረው ሪያሊቲ ነው የሚሉት እነሱ ጥሩ ነው። በምንም አይነት አማርኛ ዘፈን ዘፍነሽ ሱፐርስታር መሆን አችም ሪያሊቲ እውነት ነው። ለምንድን ነው ቋንቋውም ስኬሉ የሚባለው ቅኝቱ፣ ሪትሙ፣ አመታቱ እነሱ ውስጥ ሊገባ አይችልም። ገብቶሻል? ኢትዮጵያ ምግብ በልተው ይወዳሉ።
ግን እንደኔና እንዳንቺ በየቀኑ እንጀራ ካልበላ ለነሱ ይሄ ነው መሰለኝ እንደ ፋሽን ነገር ነበር ያን ጊዜ የውጭ የወርልድ ሚውዚክ ፋሽን ኤክሳይትመንቱ ነበር ለጥሩ ጊዜ ነበር አሁን ደግሞ የሞተ የመጣበት አሁን ሂፕ ሆፕ የነገሰበት ጊዜ ነው በነሱ ቋንቋ የግድ መግባት አለብን ከነሱ ጋር ኮምፒት ማድረግ መቻል አለብን እነሱ ዓለም ውስጥ ለመግባት እንደ ትልልቆቹ አርቲስቶች ሁሉ እንደ ሀገሩ እንደ ወገኑ ነው የሚኖረው እንጂ አሁን እዛ ባህል ላይ ወተን እንጃኛ ልጆች ማቪ አታውቂም ይሆን ይሆናል ማቪ ወደፊት ማቪ ሀገዳው ብለው ዘፍነው ዓለም ላይ ሊነግሱ ይችላሉ እግዚአብሔር ምንም የሚሳነው ነገር የለም ግን በሪያሊቲው ሊሆን አይችልም እንደ ወርልድ ሚውዚክ እንደ ዓለም ሙዚቃ ነው የሚባለው እዛ ካታጎሪ ላይ ትሆኛለሽ እንጂ ከዛ ቢዮንድ ሊሄድ አይችልም በታለንት ጉሮሮ ምንም ማንሶ ሳይሆን ስልቱ ያዘፋፈኑ ሁሉ እንደ ባህሉ ስለሆነ ብቻ ተዝታለ እንደሚሰማን ሌላው አዎ ተዝታነሱ የሚያውት እኛ ምናወራው ቀልድ እና እነሱ ምሉት ጆክ ሲተርጉሙ ነው ደንሱ ስናወራው አይጥምም የነሱ ወደኛ ሲተርጉሙ ምን ይያለ ነው ምትዩ እንደዛ አይነት ነገር ስለሆነ ነው እንጂ የካልቸር ጉዳይ ነው ዞሮ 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 ቤትሽ ነው የምትሆኝ አንቺ እንደው አልተደፋፈርሽም የዛን ጊዜ እንግሊዝኛ ልስፈናላልሽም አይ ዱሮ እዚህ ሀገር ሆኜ አናሪታ ፍራንክሊን ዳና ሳመር ኮፒ ያረኩ ጫውት ነበር ናይት ክለብ ውስጥ ያኔ ነበርኝ በጉርምስናው ዘመን እንደውም የሚመስለኝ እዛ ሄጄ ማተራመሰው ነበር መስለኝ አይደለም ከባድ ነው በጣም እነሱ ሄደዋል ሶፊስቲኬትድ ናቸው እሱም ዞሮ ዞሮ እንዳልኩሽ ካልቸሩ አይገናኝም ጉሩሩ አስተጣጠፍ ስልታችን ብዙ ነገር ብዙ ኮምፕሌክስ ነገር አለ እርግብግብነትሽ ተጨምሮበት ለኔ ነው ብሎ እንዲያስብ ወንዶች በተለይ ወንድነታቸውን ፍቅርን ምን ታስተውሻቸው ይመስለኛል ይመስለኛል እንዴት ልጅ አንቺ ሳ አንቺ በዚህ በኩል ችግር አለብሽ እንዴ ችግሩ ያስቸግሩሻል አልገባኝም ነገር አለ ማንንም ያስቸግረኝ እንዴ ሰዎች ያስቸግሩሻል ወይ ማለት ነው ምን ብለው አስተር ግልጽም ቢየሩ አመሰው ዲማላማዚ የነገረኝ እኔ ግልስተካከል እንደዚህ የሰው አንጀት የሚበሉ ዘፈኖች አሉሽ አዎ ይነግሩሻል ሰዎች ይሄንን አሁን ገባኝ ሰዎች ነግረውሽ ነው ወይ ምዘፍኝ ምን ገልጸውልሽ ያቃሉ እንደዚህ በዚህ መንገድ ልቤን ነካሽው እንዴ አዎ እሱ አይደለ እንደ ቆሜ እንደሄድና ብዙ እንድሰራ የሚያደርገኝ አዎ ምን ይመስላችኋል ግን መሰለሽ እንደዚህ አይነት ነገር በሰሙ ቁጥር በቃ አስቴል ሁሉ ጊዜ ፍቅር ሚይዛት በቃ በዘፈነኩት ዘፈልክ በቃ እኔ አዲስ ፍቅር ይዘን ሞቻለሁ ነገር አይደለም ያ አርቲስት ልዩ ስጦታ ምን ሆናል አለበት መሰለሽ ለማስመሰል መቻል አለበት አርቲስት ነው የሚያሰኘው አሁን ቆም የሚያረክሷል አክት ያረጉ ስቴጅ ላይ እናትሽ ሞተች ተብሎ እናትዮ ቁጭ ብላ ሷ ብላ ታለቅሳለች ትወስደዋለች ያንን ሞመንት ሰውነቷ ውስጥ ትለብሰዋለች ማለት ነው ሰው እኔም ዘፈን ስዘፍን አልደረሰብኝም ይሆናል እንደዛ የሚያንሰፍስፍ ነገር ይቀርታ ይሄ አልዋሽም አንድ ወይ ሁለት በየጊዜው በየካሴቱ ላይ አውጥቻለሁ ሰውንስ ይቸራ አይደለም ያንን ቦታ ሆኖ ፈጥሯለሁ በጭንቅላቴ ውስጥና ራሴን እዛ ውስጥ አስቀምጣለሁ በጣም ከባድ ነው ስትገብበት አገላለጹ ነው በትንሽ ይሆናል ብዙ የመተንተን ነገር አችልበት ማይገርምሽም ሲጎልኛል ምንጥ ሰዓቱን ፈጥሯለሁ ወቅቱን ፈጥሮና ራሴን እዛ ውስጥ አስገባለሁ ትራንስፎርም አረጋለሁ ለዚህም ነው ብዙ ጊዜ ቅሬታ አለ የምትናገረውን አንሰማም እሚብል በድሮ ጊዜ ምክንያቱም እንደው እዛ ቦታ ገባና እረሳዋለሁ ቃሉን እርግጥ ማረጋን መርገጥ እንዳለብኝ ያ አውቄ አይደለም ሌላ ቦታ እየሄድኩኝ እየተመሰጥኩኝ ነው የሚያላመጡ ነገርሳ አው እንዲህ ዘፈን አዋጅ አይደለም እኮ ላመጣለበት አንዳንድ እንዴ በተለየ ፍቅር ዛ አው ኦኬ ሳይሆን ራሱ የመጣውን እንዳልኩሽ እዚህ ቦታ ስገባ በቃ ይት እንዳለው አላውቅም በዚህ የተነሳ ነው እንጂ ደግሞ ዝም ብለሽ ግልጥ አሁን ወክሲ አጀመሪታ ወጅ ተባለ ግን አማርኛ ሁሉ ትዝልኝ ያመኛ እንደሱ ሆነ ይለበታል ግጥ አማርኛ ቆንጆ እንደሱ አይደለም መለስለስ አለበት ሁሉ ነገር ፍቅር ሲባል ፍቅር በጣም ለስላሳ ያለ ነገር እኮ በጣም መቆላመጥ መቆላጣስ አለበት መቆላጣ አለበት ትብስ ልጅ
ሳልሽ እሱ እኔ ነው የሚል ጎበዝ የለም ብዙ ጊዜ እንዴታ ጥሩ ነው እንደሱ ሲወርድ እንዴ እንደሱ ማከረው እሱ እንትን ታረጋቸዋለሽ ታስገባቸዋለሽ እዛ ሰርክል ውስጥ ተከጃቸዋለሽ ማለት ነው ዋናው እሱ ነው አቴንሽናቸው ነኝ ነው ብሎ ማሰብ ለዚህ ነው በቃ በዚህ ጊዜ ፍቅር ይዞኝ ፍቅር ዟት እንደዚህ ብዬ አማራሳው ብሎ የሚያስታውሱት ማለት ምን ደግሞ ሲጃቸዋለሁ ማለት እዛው ስከትቻቸዋለሁ ማለት ነው እንዲወያዩበት ገብተው እንዲ ምን ማለት ፍቅር እንደሆነ ለኛ ሰው ነኝ ብለሽኛል እንዲ አደባባይ ሰው አይደለሁም ብለሽኛል በተለይ እዚህ አዲስ አበባ ስትመጪ ምን አለበት የጓዳ ይተውኛልሽ ከተማ ተታይም መድረክ ላይ ከመውጣትሽ በፊትም ዛሬም ድረስ የመድረክ ፍራት አለብሽ ሚሎሬ ሰምቻለሁ እነት ነው ከተማ እንደ ከተማ ተታያሉ ምን ማለት ነው ከተማ ተታይም ቤት ነው ታዲያ ምንድነው የሚመጣው ከተማ ስታያሉ የመድረክ ፍራት ግን አለብኝ ምን ማረጋጭ ይምሱ አሁን አንደ ተገነዘብኩት እኔ ብቻ ይመስለኛል በሽተኛ መስሎ ነበር በሽተኛ ነበርኩት ግን ብዙ ትልልቅ አርቲስት አለበት ስራ ከመጀመሩ ሾው ነው የሚባለው ስቴጅ ላይ ከመወጣቱ በፊት በቃ ያመኛል ማለት ይችላልሽ መነጋገሩ ምን በቃ ልቤን በቃ ፍራት የሚለኝ ነገር ሰው ፊት መቅረቡ ግን ማንም አያምንም ይሄም ግን መቼም ቢያምኑም ባያምኑም በኋላ ያ ምንም ነገር ያለ አይመስልማ እሱ ወጥቼ ካወቅሽኝ በደንብ ታያለሽ አቀርቦ ካሜራ ባያሳይሽ ለመጀመሪያ ደቂቃ ወይም ሁለት እንደው መጥፎ መጥቀም ከሆነ ከዛ በኋላ ግን ትገበያለሽ እዛው ራስሽ ውስጥ ሌላ በቃ ስሜን የምጠይቅኝ አላውቀውም ትዘው በህይወትሽ ውስጥ ሁለት ሴቶች አሉ እናትሽና ልጅሽ ከስራሽ ጋራ ከኑሮሽ ጋራ ከህይወትሽ ጋራ ምንድነው እነሱ ምንድናቸው እናትሽ ትልቅ አስተዋጽኦ እንዳላቸው አውቃለሁ በህይወትሽ ውስጥ አሁንም አብራችሁ መሰለኝ የምትኖሩት እዚህም ትኖራለች እዛም ትመጣለች እናትሽ ልጅሽ እህትሽ ወንድምሽ በቃ አብረው ናቸው ያንቺ ሌላው አካልሽ ናቸው ማለት ነው እናቴ በምርቃት ልጄ ደግሞ በሞራል አይዞሽ አለሁልሽ በማለት አሉኝ ለእናትሽ ነው ያወጣሽውን ፍቅር የሚለው ላይ እምዬ የሚለው ለሁሉም እናት ነው ይሄ የምንረሳው ነገር ምንድን ነው የእኔ እናት ብቻ አይደለችም ኢትዮጵያ ብዙ እናት አለኝ ብዙ ወንድም ብዙ እህት አለኝ እንደዛ ነው ማየው ራሴና እና ምክርም ይሆናል እስካለን በቁማችን እንድንተሳሰብ እናት ከሁሉ በላይ ብዙ ነገር ምን ይላል ብዙ መጽሐፍ መጀመሪያ እናትን አክብር ሁለተኛ እናትን አክብር ሶስተኛ እናትን አክብር አራተኛ እናትን አክብር እናት ናት መጀመሪያ ሆነ ያለባት ለምን ውለታው ብዙ ነው እሷ እንደምትሆንልን እኛ እንሆንላት ብዙ ጊዜ እና ለሁሉም እናት ነው ለእኔም እናት ለኢትዮጵያ ህዝብ እናት በሙሉ ለእናት ውለታዋ ምትክያ የላትም ጉዳይሽ ምንድን ነው ብዙ የተወዛርሽ በቋሚነት የምትሰሪባቸው ቦታዎች ነበሩ ገና እንደ ሄድሽ ጊዜ ነው እሱ ከዛ በኋላ ኮንሰርት የመስራት በያገሩ የመዞር ነገር ነው ከዛ ውጭ ምን ትሰሪያለሽ አሜሪካ አንድ ሁለት ሶስት ወር ካሉኝ ትንንሽ ኮርሶች የእጅ ስራ ወስዳለሁ ብዙን ጊዜ በመጽሐፍ አሳልፈዋለሁ ብዙን ጊዜ በቃ የቤት ኑሮ ምግብ ሰራለሁ አጥባለሁ አጸዳለሁ ኑሮ እኖራለሁ በቃ ሁሉም ነገር የሚደረገው ሰው ልጅ የሚያደርገው ነገር በሙሉ ይኖራለሽ አንደኛ ጥሩ ነው ብዬ ነው ማምን ይላለው እንግዲህ በቃ እንደ ሰው የሚያደርገውን የእጅ ስራ ምናምን ስትይ ነገሩ ብዙ ነገር አለ እዛ መማር የምትችላትንሽ ነገሮች አሉ በቃ አንቺን ጊዜው በጣም ኖሮ ሳይሆን ከስኬጆል የሚፈቅድ ነገር ካለ የሁለት ወር የአንድ ወር ከዛ በብለጥ የለበትም ስፌትም ምንም በቃ አላርፍም ጊዜ የለኝ በቃ መጽሐፍ ማንበብ ትወጃለሽ በጣም ምን አይነት መጽሐፍ ያስደስትሻል ሮማንስ ውድ ነበር አሁን ደግሞ ወደ ዲቴክቲቭ ምናምኑ ይህ የሚያስጨንቅ ነገር ይሄ በቃ ሚስቴሪ ሲሆን የግድያ ምናምን ነገር አልወድም አሁን ግን በተቻለ እንደውም እሱ ብዙ እንድታሰብና ጭንቅላት እንድታሰር ያደርግሻል ሌላ በቃ ሮማንስ ይሄም ቢሆን የፍቅር ነገር በቃ ይዤ እሱ ነው እንደዚህ እስከ ጻድቅ ድረስ ታነብላቸዋለሽ የዚህ ዘመን ዘፋኝ መሆንሽ ያስደስትሻል ወይንስ ምን ነው ቀደም ባልኩ ኖሮ በነ ጥላሁን በነ ብዙነሽ ዘመን በሆንኩ ወይንም አለፍ ብል ጥለሽ ትያለሽ አስብ ያላቅም ሁልጊዜ ደስ እንዳለኝ ነው ሁልጊዜ እንዳልኩሽ ቻለንጁ
ولگزی ترو نو اندسو عصب مالاکم ولگزی ایسولج مالت یال فون یود فیتولای دپند ما رگل ما سبب بیل بتم میوت مالت آهن آهنی نه چی من نورات گزی سوانات نه سوام بته چالش متن مسرات نه ناسامن انشی مدرسه مچاله لبش و یعنی وقت وقت و هنیا لشی بذ وقت نو وان نو یه سوالی واتش و ده حالا مدت فیتم الله سلام نزاری نه نزاری نه وقت مال نگاه ستیو و یعنی این دیوارگ نور اون نسولت وی کرتا وش نچو نزاری نه خلو نگر نه هم بازاره در لب بذم دست یه لطس میترم ایزش بتو چپ چون دندو چون دندو توی راستش نه نکوش ای مسئله بتری اون که کابو و دبالگاری وسط می‌چی که بالگاری وقت رو سکوار یه تنها دشی پس کیزی مسئله نیست تنها دش تا وقتی نبر اندیدا سواد لوم اندی زمان بزرگی یه بزرگ ساعتی علش بتن وقت میان سوار کنن اندان در زمان اندان دکزیو چالو بزرگی بکام بالای لوبت موهان جل باتی چی هم زنبی ساسو ما روانه کردنو سوالش کاموس که دسر توس کابل آدرس وداجم تکانه کنی مالو استونم گنده مچاله لب نهون استونو سناو کیالو بتوانه جلسیم کتر تنستو دینو بلو کارو با میکروفون با اینترفیو مالو تو راسو انکاسه لکانتیانو بزبزایتشین دو نه نمی درگونه کارولو مل سال ستم اندان دیزه فنو چلایت سامه چالش بسی چیتم مره باشیم ویم گوداتم کل بی آه سونی مستور اون که همه شیسکی شدرس یالا نو اون دوانم بلش تا تاترشن تو کانی تیرام لوتش واتا تشکادش شایتا فام ودا جمع کنیم ایتا فام یاد ایه کشلی ودا حالا گوتا تشند دیت بیه سلم ماسر نو کابو بو حالا نزیزه فنوچ ودا حالا گوتا توش بیه سوال با موزیکا کوالیتی هچو مالتین اندام ملکه کتیش نو اندام سوچالو کابو بهت آمکن جوسرانه برا اودن نسکوارسی متو وده کو کوالیتی هچولا آنی دو ممایو یتو پیانز بناو بزونه یتو پیانز بناو یه کابو تکات تایوچ بهت آم تنش نچو کوتراچو یه نسکواری نگری تکات تایوچ دمو بزونه یتو پیانز بناو اندالکش اینه یه سو یه حزب نیم آرتیست یه حزب نیم استیا هو کمالت یه حزب سلام که بزرگ نام آن نه بزرگ زیاد لحن که آن این که زی موسیقی است سویو ایتالیا می بارد نودوالن اند سویو ایتالیا نودو کترون نه اندالرگن فکری زنیار میتونم بتوانم اندیشتن میزانو یه تو گندم میون اتنیا کالون یه انجام میاد ل اتنیا سو کارندم میزن کاو یه تسرع CBS پروڈوس لارا رگو لوچ سونو شیعچو میناآو کارلن زی دوم میمزه وقت آفرن جونش بلوی تو کوتونیم سوش نبرم یارا باتش بتام سون سونم نه هم دنیا گنجی هستم دیم خورده تو مگه نه اینجا چیگیارو مالات نو دنیا موسیقی ما یه توپیا موسیقی آنچه درگتانیا موسیقی یه تونو آن ادم وای چنین ترجیح لگش بده تا یکشی نه آنچه و دو حالا گوته تاش بلشی نه آن یه تگاو گذاه کاندان سوم سما سرودن چند سال گنجی تاین کنم تیک نه دوبل تیکش بازیو سل ای توپیا موسیقی آهات من حال می‌آلف چیله شد که تو بیای مسافی تو بیای موسیقی ها بطلد. من حال می‌آلف چیله شد. بزرگنت یه موسیقی آریدم. از هفتن سال تو چند لوبت آگر نم. من البته هنچه یه گروهی نیروزی استش لیونی چیلاد. سال زی تو بیای موسیقی آسندل از توی یه بزرگ. سفی نم. من از لیل نگری من مال چلاف کم. آن دیگر فهم کنید نه. که نه حالویه ماست و بزنم بزی انتی میمتشین کامفرتبل نمیلوا فرنجی میمتشین لذا مارگ میمتشو کام کام مت میگواشن مارگ نو بزوجی میمتش بودن
አንዚህ ኃይለኛ ዝናብ ዘንብንድ ሆኖ ወደ ሄደሽ ትጠለያል ግን ፍሱማን ገባይ እና እኔ አሁን ሳይ ኢትዮጵያ ሙዚቃ በጣም አፍታም ብዙ ነገር ያለው በዚህ አይነት እኔ አልጨለፍኩም ብዙ ልልችላለሁ ከዚህ ብዙ ብሄር አለን ቋንቋው በደም ገብቷቸው ያዘፋፈኑ ምንም የሚያውቁትና እኔ አልተመቸኝም ነበር ማንም ህልም አለኝ አሁን ካቡን ጭራሽ ወጣች ሲሉሽ አልተቀየምሽም አልተቀየምኩም ምክንያቱም እንዳልኩሽ ነው እኮ ብዙ አይደለም መጥቶ የሚያናግረኝ እድል ያለው ምን ያሉ ነው እኔን መጥቶ የሚጠይቀኝ እንዲያስወጣሽ እንዲያስገባሽ ብሎ ወሬ ነውና መፍጾም ብዙ ጊዜ ለመድረክ ለብሰሽ የምትወጫቸው ልብሶች አንዳንዴ ጥሩ ናቸው ማነው ዲዛይን የሚያደርግልሽ አልነግርሽም ቬራዋንግና ልታበላሽ ቬራዋንግና ቬራዋንግና ማናት ቬራዋንግ አላቃትም ይሄ ነገር አይጠይቅም ስቲል አሁንም ቢዝነስ ውስጥ ስላለው ብዙ ሚስጥር ነገር ማውጣት አልችልም አትፈልግም አልችልም እራስሽ ነሽ የምትሰፊው እኔ አላልኩም ስፈላው ራሴ ግን ያው መልስሽን አገኝሽ አንቺ ጥሩ ጋዜጠኛ ነሽ እኔ ግን የጠየኩሽን አትመለሽም እንደኔ ክፈች ነው መባል የዛሬ አመት ትጠራያለሽ አንቺም ትጠራኛለሽ ዘፋኝ እስከ መቼ ነው መስፈን ያለበት እኔ ትንፋሽ እስካለው ድረስ ኢንትረስቱ እስካለው ድረስ ማርጀት ያስፈራል አርቲስት ስትራግል መታረጊ ከሆነ በሱ ብቻ መኖሪያሽ ከሆነ አሁን ተቀብዮስ ጄቤት ክራይ ከፊት ጤፍ ገዝቼ ካልሽ እሚጥም አይመስለኝም በየለት አብለተለት እንደ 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 ቢዝነስ ካየሽው የገቢ እሱ ምንስሽ እሱ ብቻ ከሆነ ጥሩ አይመጣም በልጅነትኛ እንደዛ አርገነው ነበር ለስሜት ለሙዚቃ ፍቅር በቃ እንግዲልሽም በቃ ማንቺ ብቻ እኔ ዘፍኜ ብቻ ነበር ምለው ዋላም ያመጣብኝና አላቀውም እየቆየሁ እድሜ እየገፋ ሲመጣ ኑሮ ይሆነ የገቢ ምንጭ ሆነ ጥሩ ራሴን አስደስታለሁ አብሱ ገንዘብ አግኝቼ መኖር ይችላልው ግን በጣም እድሜ ቢገፋና አቅሜ እየደከመ ፉህ ዛሬ መተኛት ፈልጋለሁ ብዬ ግን መኖር ስላለብኝ ወጥቼ መሰራው ከሆነ አልደረስኩም እዛ ላይ ግን ሳስበው ጥሩም ይሆን አይመስልኝም አይ ጥሩ አይሆንም እሱ አይመስልኝም ማን ለማንም ፕሮፌሽን አይመስልኝ ከዚህ ሙዚቃ ያስተዋቃል ድምጽሽ ላይ ከልብ መውጣቱና ንባብና ንግድ ሲሆን ሙዚቃ ያጋልጣል መጥፎ ነው ያስተዋቃል አውዞ በድምጽ ለክፉ ቀን ብለሽ ያስቀመጥሽው ብር አለ አስቴር አለኝ ሀብታም ነሽ አንበልኩ ነኝ ሀብቴ ሰው ኢትዮጵያ ውስጥ ካለ ድረስ ልልሽ ይችላል በጣም ሀብታም ነኝ አዎ በኢትዮጵያ ህዝብ ፍቅር ላይ በጣም ሀብታም ነኝ። ብዙም አግበስባሽ አይደለሁም በልኩ መኖር ይችላል። ቤት ሰርተሻል አዲስ አበባ? እየሰራሁ ነው። ምን ያስደስትሻል አስቴር? ከሙዚቃ ሌላ ብዬ ነው። ቀደም መጻፍ ማንበብ እንደዚህ ያለን ሁሉ ነገር የሚገርምሽ ነገር እግዚአብሔር ከሰጠኝ አንድ ነገር በትንሹ ደስታለሁ። ሁለት ሶስት ጓደኞቼ ጋር ቁጭ ብዬ ሻይ ጠጥቼ በቃ ስቃል በጣም መሳቅ ወዳለሁ። እሱን እስካለኝ ደስ በጣም ደስተኛ ነኝ። ምንም አይወስድ ምን ለማስደሰት ደስተኛ ነኝ ሲፈጥረኝ እግዚአብሔር ይመስገን። ሰው ትወጃለሽ? እግዚአብሔር ይመስገን አዎ። ሰው ያልተወደደ ምን ይወደዳል? ከሀገራችን ምን አይነት ዘፈን ያስደስትሻል? የማን አላልኩሽም ምን አይነት ዘፈን የማንም ብትሽበት ከአሜሪካስ ምን አይነት አሁን ለምሳሌ አንዳንድ ሰው እዛ የቆዩ ሰዎች ጃዝ ደስ ይለኛል ብሉዝ ደስ ይለኛል ይላል። የሚገርምሽ ነገር ብዙ ሙዚቃ ወዳለሁ ሙዚቃ የተባለ ነገር ወዳለሁ በብዛት ያገሬ የባህል ሙዚቃ በጣም ያስደስተኛል በጣም ጭፈራው ምንም አቀራረቡ እሱ በጣም ይነካኛል ሙዚቃ ወዳለሁ በጠቅላላው ልጅ አስቤው አላቅም እና አልወድም ብዬ እንዳንዴ ይሄ በጣም ሮክ ኤንድ ሮል የሚያስጨውት እሱ ሲበዛ ራሴን ያመኛል ይቅርታ እርግልኝ ግን ዘፈን ወዳለሽ ሙዚቃ ሙዚቃ ወዳለሽ ከምግብ ምን ያስደስሻል አስቴር አንድ ነገር ነግረውኝ ነው እንጀራ ሌላ በዚህ ፓስቴ በልተሻል እንዴ አሳምሬ ፓስቴ በስኳር ሁሉ ነው ታንጂ አሁን ፓስቴ ታጠቅባለሽ በጣም ነው እንክታን ግበሽ ያርግ በቅመም አበደሽ አይደል ሌላ ማለት ስትፈልጊ አዎ እንደው መጠየቅሽ ራሱ እኔ ነገር
አንድ አርቲስት አድናቆት ጭብጨባ ውዳሴ ለአንድ አርቲስት ምግቡ ነው ይባላል። አዎ አንቺ ላይ ሰራል ይሄ ነገር በጣም እኔ አሁን መድረክ ላይ ስጫወት ካይሽ ብዙ ብዙ ስም ወጥቶልኛል። እንደዚህ ምትሆኑ እንዲህ አርጋ ነው መቼም ሰው ሆኖ በሚሰራው ስራ ካልታማ የለም ማለት ነው። ግን ምን መሰለሽ ምስጢሩ ያልገባቸው ኦዲየንሱ የሚሰጠኝን ፍቅር ነው ተቀብዬ እንደገና መልሼ እሱን እንደ ፊውል እንደ ኤነርጂ እንደ ቤንዚን ተጠቅሜ እኔ እንደዛ ልሆን የምችለው። ዝም ብሎ ቆሞ ቢያወኝ እኔ ብዳ አይደለሁም። ኬት አምጥቼ ነው ማስደስታቸው? የእሱን ፍቅር ወስደሽ ነው ራሱ እንደገና አብዞርብ አድርገሽ እንደገና መልሰሽ መሰጩ። በተለይ ዘፈን ወይም ደግሞ ቲያትርም ቢሆን እንደዚህ አንድ ለአንድ የምትገናኝበት ነገር አለው። ልክ መቀበላቸው ስታይ ፊቱ ቢያዞር ፊት ታዞሪያለሽ ወይማ ፊት አታዞሪም። ግን በቃ እንዲቆም ሰዓት ሽንቆጥረሽ ብለሽ ደህና አደሩት ያለሽ እንግዲህ ስነ ስርዓት አክብረሽ። ግን የሰው ልጅ እነሱ እንደዛ ሲሆኑ ነው ፍቅር ስሰጥሽ ነው መልሰሽ አንቺ ፍቅርን ምሰጪው ብሎ አውቀሽ እኮ አይደለም ይሄ በተፈጥሮ የሚመጣ ነገር ነው። አስበሽው ምን እንዲላርገው እንዲ ቢጨፍር እንዲ ብል አስወድዳለሁ ብለሽ አይደለም። አታውቂውም። ደስታሽ የሚያመጣው የእነሱ ፍቅር የሚያመጣው ነው። መልሰሽ ነው የምትከፊው። ትለዋወጫለሽ እዛ ይሄን ፍቅር አቶ የለውም ብል መለሱ ያ እንደሱ ነው። የሀገራችን ዘፈን ብዙ ጊዜ ትዝታ ነው፣ ውዬዬ ነው፣ ብሶት ነው። ያስደስሻል ወይም የምትይው ነገር አለሽ እዚህ ላይ? ብዙ ጊዜ ሲሰራ ያለው እኔ ራሴ ይገርመኛል። ትንሽ የሚያሳዝን ነገር ሁል ጊዜ ተቀባይነት አለው ብዙ በሰፊው ደረጃ። አሁን ግን ተለውጧል። እኛ ነን አርቲስቶቹ ያንን ነገር መዝነን ማቅረብ ያለብን። ህዝቡ ኦዲየንሱ የሚያስደስት ዘፈን የሚያስቅ ዘፈንሽ ብሎ እምቢ አይልም። የሚያሳዝን ዘፈንሽ ብሎም እንወዳለን እየሰጠሽውን ይቀበላል። ከኑሯቸው መሰለኝ ሀዘን ይበዛዋል። ሀዘን ይበዛናል። እግዚአብሔር ለነገሩ ግን ምን እንደሆነ አላውቅም። ቤት እናትሽ ብለው ሻያቁ በኃይል ስትስቂ አይ በኃይል አትሳቁ የሚባልበት ዘመን ላይ ደርሰሻል። በጣም አታንጥሽ ነው የምትለኝ? አሀ ብዬ ነው ማነጥስን። ሴት ልጅ እንደሱ አያነጥስም እንዴ? በቃ እንዲ ቀስ ብለሽ አንጥሽ። ግን እንደሱ አደረግ ነበር። የሚገርምሽ ነገር መጥፎ ነው። ልብሽን ብለሽ ስትዩ አየሩ ወደ ውስጥ ልብሽን ይጎዳዋል አሉና እኔ ልቤ ቆሞ ብሞት ወዮልሽ በጊዜ እላታለሁ። ልጄ እኮ ስለምትጮሂ ነው። ሴት ልጅ እንደዛ አይጮም። የማንጠሴ ሲገርባት እንደዚህ እንደውም ዘፋኝ ሆኜላት። እኛ ቤት ያለን ነገር በጣም እንስቃለን። በጣም ነው የምንስቀው። እና ሳቅ ያለ ነገር ነው። አይ በጣም አትሳቅ አልተባልኩም። ግን እንግዳ ሲመጣ ምን ሰበር በሉ ትበያለሽ። በግንባርሽ ነው ጉልበት ሳሚ ተብለሽ አታውቂም? አውቃለሁ። በደንብ እንጃ አስታጥበሻል። እንከት በደንብ አድርግ ያላረኩት ነገር ድሮ ግብር ሲቀርብ ሲበላ ልጆች ወደ ግድግዳ ዞራሽ ቁም ይባል ነበር። እሱን አላረኩም እንጂ እጅ አስታጥባለሁ ወይ ምን ነገር አድርጋል። ጎንደር ነው የተወለድሽው? እንዲ አስቴር እኔ እንጃ ጉራግኛ ጎንደር ነው የተወለድኩት። ደብረ ታቦር የሚባል ሀገር ደብረ ታቦር አውለኝ እኮ የሚለውን ዘፈንሽን ሰምቼ እኮ ነው። ለቅዱስ ዮሐንስ አይገጥምሽም ተገጣጥመ ደግሞ አልኩኝ። ለእኔ እዚህ ጋር የልጅነት ትዝታሽ ምንድን ነው አስቴር? ቆይ የልጅነት ምታስታውሽው ነገር? ማስታወሰው ነገር በቃ ሌት ተቀን ዘፋኝ ስወድ ነው ዘፈን ስወድ እና ግን ራሴን የምነግረው ዘፋኝ እንደማልሆን ወስኛለሁ። ማንም ሰው የሚቀበለው ስራ ሆነ በቃ ዘፈን ወዳለሁ ግን ዘፋኝ አልሆንም። በቃ ወስኛል ግን በማላውቀው ነገር ሆነ። ስለዚህ ወደኋላ ስትመለሽም ስታዩ ዘፋኝ መሆንሽ ያስደስትሻል እንጂ አይከፋሽም? በጣም እንደውም እንደገና ብመለስ ደስ ይለኛል። ምን ልጨምሬ ምን ይታወቃል። ከሳሲ ጅቶኝ በጣም